ብዙ የአድሳት የሊቃውንት መምህራን ወደ ሚዲያው እየመጡ ነው ያሉት። በዚህ እግዚአብሔርን ማመስገን ይገባል። ምክንያቱም የፊደል ጅግር የማያውቅ የጓዩ ታትሮን ሲያላሹ አፈጮሌ ከሚጫወትበት የተማረ ቢይዘው በጣም ጥሩ። ኦሮምኛ የሚችልም ካለ በኦሮምኛ፣ በትግረኛ፣ በአረበኛ ቋንቋ መቼም መግባቢያ ነው። እኛ እንዳለመታደል ሆኖ ደሃ ሀገር ውስጥ ስለሆነ ቋንቋ መገዳደ ያደረግ ነው እንጂ በተደራጀ ሁኔታ የቋንቋ ተደራሽነትን መሰረት ያደረገ ትምህርት መስጠት አለብን። አሁን እኔ የብሉይ መምህር ነኝ፣ የሐዲስ መምህር ነኝ፣ የቅኔ መምህር ነኝ ወይ ነገረ መለኮት ተምር ያለው ብሎ ቁጭ ቢል መማሩ ለእኔ ጥቅም አይኖረው። እንግዲህ የቅዱስ ቤተክርስቲያን ብዙዎቹ ሚዲያዎች፣ ጋዜጣና መጽሔት መታመማቸው እንኳን ሳይሰማ ነው የሚሞቱት። በተለይ ብዙ ጊዜ ከሚዲያው ከስልኩ ከዩቲዩቡ ቁጭ ብሎ የሚውል የሚያመሽ ከሆነ መጨረሻ ላይ ግልጹን ልንገራችሁ ያብዳል። ያዙ ባጭሩ፣ ቤተክርስቲያኒቷ የህግ፣ የአስተዳደር፣ የሂውማኒቲ፣ የሳይኮሎጂ፣ የሶሾሎጂ አጠቃላይ በዚህ በዓለም ላይ የምናያቸው ትምህርቶች ሁሉ መነሻው እሷ ናት። የኢትዮጵያ የወንጀለኛ ስነ ስርዓት ህግ ላይ ቃል ያለመስጠት መብት የሚመነጨው ከክርስቶስ ቃል ያለመስጠትና ዝምታ ምንጭነት ነው። ሃይማኖት ሰው ከሌለ ትርጉም የለውም። በነገራችን ሃይማኖት የሚኖረው ሰው ሲኖር ነው። አይናችን ነሽ ማርያም፣ አንቺን አይን ኩብን የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምንቆያችሁን። በዛሬው የእማማ ሚዲያ ቆይታችን በሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ተዘጋጅቶ የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም አገልጋዮችና የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ሰራተኞች ለሁለት ቀናት በተለያዩ ርዕሰ ጉዳዮች ላይ ስልጠና ወስደዋል። የስልጠናው ይዘት ምን ይመስላል? ምን አይነት ጉዳዮች ላይ ስልጠናው ተደረገ? የሚለውን ከብዙ በጥቂቱ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በመጀመሪያ ቀን ስልጠና ሚዲያና የሚዲያ አጠቃቀማችን እንደ ቤተ ክርስቲያን አገልጋዮች ምን ይመስላል የሚሉ ሀሳቦችን በማንሳት መጋቢ ሐዲስ መምህር ተመስገን ስልጠናውን ሰጥተውናል። በጥቂቱ ወደ እናንተ አደረስን። የቀጨኔ ምዕራፈ ቅዱሳን ሰገነት ኪዳነ ምሕረት እና አቡነ ዜና ማርቆስ አንድነት ገዳም ሰራተኞችና አገልጋዮች ሁለቱም በአንድ ላይ ይህንን ስልጠና እንዲወስዱ ነው ያደረግነው። ስልጠናው ዘመኑን ዋጁት ነው። ዘመኑን ለመዋጀት ስልጠና ያስፈልጋል። ወደ ስልጠናው እንገባለን። ወደ መምህራችን አመሰግናለሁ። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል፣ አንተም እውቀትን ጠልተሃል። ቀጥሎ ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች የጻፈው ምዕራፍ 5 ቁጥር 12 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ ይልና ቀኖቹ ክፉዎች ናቸውና ዘመኑ ኗችሁ። በዚህ ዘመን ከሚዲያ ጋር አልሄድም የሚል ሰው እጅግ በጣም አደጋ ውስጥ የወደቀ ሰው ነው ማለት ነው። እና እኔ ባደረግኩት ብዙ የደከምኩት ብዙ የጻፍኩትና ብዙ በማየት ዓለም አቀፍ ሚዲያዎችንም አገር አቀፍ ሚዲያዎችንም ለመዳሰስ ሞክር ያለው ከሚዲያ የራቀ ብዙ ሰው የለም። ምናልባት ምን ያደርጋል? ወይ የብር ስም ይጠቀማል፣ ወይ ይደበቃል፣ ወይ ጨርቅ ለብሶ ያያል እንጂ ሚዲያ የማይጠቀም አካል የለም። በኦርቶዶክሳዊ ሚዲያ ዘመኑን መዋጀት ነው። እንግዲህ ዘመኑ 21ኛው ክፍለ ዘመን ላይ ነው ያለ ነው። ከ2004 ጀምሮ ዓለም በፍጥነት የሚዲያ ጦርነት ውስጥ ነው ያለው። ማህበራዊ ሚዲያ የመጠቀሙ ፋይዳው ምንድን ነው? አንደኛ ተመሳሳይ ጉዳይና ፍላጎት ያላቸው ሰዎችን ለማገናኘት። የቤተ ክርስቲያን ተቀዳሚ ዓላማዋ ምንድን ነው የሚለውን ስናይ ስብከተ ወንጌል ማስፋፋት የመጀመሪያ የቤተ ክርስቲያኒቱ ዓላማ ይሄ ነው። በአንድም በሌላ መንገድ በመስበክ የሰው ልጆችን ለመንግስቱ ማዘጋጀት ይቻላል። በአውደ ምሕረት ብቻ አይቻልም። ምክንያቱም አውደ ምሕረት የማይመጣ ብዙ ሰው አለ። በአንድ የቲክቶክ ትምህርት ላይ እስከ 4,000-5,000 ሰው እንዳለ ታውቃላችሁ። ብዙ የብሉይ የሐዲሳት የሊቃውንት መምህራን ወደ ሚዲያው እየመጡ ነው ያሉት። በዚህ እግዚአብሔርን ማመስገን ይገባል። ምክንያቱም የፊደል ጅግር የማያውቅ የጓዩ ታትሮን ሲያላሹ አፈጮሌ ከሚጫወትበት የተማረ ቢይዘው በጣም ጥሩ ነው። ምን ያህል ተጠቅማበታለች ሚዲያውን? የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታላቅ ቤተክርስቲያን ናት። እንደምታውቁት በምስራቅ አፍሪካ አይደለም በዓለም ተጽዕኖ ፈጣሪ የሆነች ቤተክርስቲያን ናት። በሚዲያ በኩል እኛ ሩጫችን ብዙ አይደለም። በዚህም ብዙ ትውልድ አጥተናል። በአሁኑ ሰዓት ሚዲያ የሀገር መልክ ነው። ማንኛውም እሳቤ የሚጀመረው በሰው ልጅ ጭንቅላት ነው። ጭንቅላቱ ከተበላሸ ሰውን ማስተካከል በጣም ዋጋ ያስከፍላል። ወጣቱ የት ጋር እንዳለ እንድታዩት ነው የሚያነብሰው። አንድ እንግዲህ ሚዲያው እንዴት ነው የምንጠቀምበት ካልን በአማርኛ ቋንቋ ብቻ አይደለም፣ በእንግሊዘኛ፣ ኦሮምኛ የሚችልም ካለ በኦሮምኛ፣ በትግረኛ፣ በአረበኛ ቋንቋ መቼም መግባቢያ ነው። እኛ እንዳለመታደል ሆኖ ደሃ ሀገር ውስጥ ስለሆነ ቋንቋ መገዳደ ያደረግ ነው እንጂ ለቅዱሳን ሐዋርያት መንፈስ ቅዱስ ሲወርድላቸው ወረደ መንፈስ ቅዱስ ላይ ለሐዋርያት
መንፈስ ቅዱስ ለቅዱሳን ሐዋርያት ሲወርድላቸው ጸጋ ሲታደላቸው አንዱ ቋንቋን የታደላቸው። ስለዚህ ጉዟችን በሚዲያ እንዴት ነው የሚለውን ካያችሁ እንደ ኤሊ ጉዞ ነው። በተደራጀ ሁኔታ የቋንቋ ተደራሽነትን መሰረት ያደረገ ትምህርት መስጠት አለብን። አሁን እኔ የብሉይ መምህር ነኝ፣ የሐዲስ መምህር ነኝ፣ የቅኔ መምህር ነኝ ወይ ነገረ መለኮት ተምሬያለሁ ብሎ ቁጭ ቢል መማሩ ለእኔ ጥቅም አይኖረው። የተማረውን ማፍራስ ሲችል ነው። እና አራተኛው መንግስት ነው ሚዲያ። እንግዲህ እኛ አድምተን አንድ ጉዳይ ላይ መስራት ነው። እዚህ ያለነው የሃይማኖት መምህራን ስለሆነ ፖለቲካዊ ጉዳይ አንገባም። ነገር ሃይማኖት፣ ስርዓተ ቤተ ክርስቲያን፣ ቤተ ክርስቲያኒቱ ምን እንደምትል እሱን ማስተማር ነው። ማህበራዊ ሚዲያው ምን እድል ፈጠረ? ምዕመናን በቋንቋቸው አንብበው ትምህርት የሚያገኙበት ሚዲያ ማድረግ ችሏል። የደቡብ አፍሪካ ተወካዮች፣ እናንተ ኢትዮጵያውያን እኛም ባለመጥመቃችሁ እኛም ባለማስተማራችሁ በእኛ ደም ትጠየቃላችሁ አሉ። ይሄ ቃል አይከብድም? በቋንቋ ስላልደረስን ማለት ነው። የትም ቦታ ያሉ ምዕመናን ሃይማኖታዊ ትምህርት እንዲማሩ እድል ፈጥሯል። የሚዲያ ባለሙያዎች ያሉበት ልክ እንደዚህ እየቀረጹም እንዳሉት አይነት አርጎ ሚዲያ ላይቭ፣ ከዚያ ሊቃውንት ይገባሉ። እንደነ መላከ ታቦር ተሾመ ዘሪሁን በረከታቸው ይድረሰን፣ እንደነ መላከ ብርሃን አድማሱ ጀንበሬ፣ እንደዚያ ሰዓት የሚተፉ የተማሩ ሰዎች ቁጭ ላሉ ላይቭ ጥያቄ ይጠየቀ ለዚያው መመለስ። አሁን እኮ ድንግርግሩን አወጣ ነው። በቃ የማያውቀውም መልሳለሁ ይላል፣ ከዚያ ያዛበዋል። ያንን ለመከለስ በጣም በጣም እንግዲህ ዘመኑን ዋጁ እንዳለ ቅዱስ ጳውሎስ መግቢያችን፣ ውሃ ጠቃሚ ነው ይላል። ውሃ ጠቃሚ ነው አይደል? ውሃ ደግሞ ጎጅ ነው። በአግባቡ ካልተጠቀሙበት ውሃ አጥፊ እንደሆነ ሁሉ ቴክኖሎጂም እንዲሁ አጥፊ ነው። ጽሁፍም ፖስት ስታደርጉ በተለይ ፌስቡክ ላይ ሌላም ሌላም ብቻ መተላለፊያ መንገዶቹ ብዙ ስለሆኑ በዚያ ላይ ስትለቁ ልልቀቀው አለልቀቀው ጉዳት አለው የለውም? መምህራን ሆይ የሁሉም ጥቅምና ጉዳት የሚወሰነው እንዳጠቃቀማችን ነው። ሚዲያ በዘመናችን በጣም የዘመነበት ጊዜ በመሆኑ በኢትዮጵያ ኦርቶዶክስ ቤተክርስቲያን ዘንድ ገና ስራ ይፈልጋል። ብፁዕ አቡነ ጎርጎሪዎስ ደሴ የፈለቁት 1932 በ50 ዓመታቸው ያረፉት በጣም ስኮላር የነበሩ ሰው ናቸው። በነገራችን ላይ ድንገት እና ሁልጊዜ ያለጫት ሆኖ አንዳንድ ጊዜ ሚጥሚጣ ሆኖ አሉ እሳቸው። የምንኖረው ግማሾች ጥያቄ በሚያቀርቡበት ሰዓት ነው አሉ። እና እንዲህ አይነት መጽሔቶች ይታተሙ ነበረ። እንግዲህ ይሄ ነው እንግዲህ ያልሞተ ያልዳነ መሰለኝ ያለው ዜና ቤተ ክርስቲያን። እኔ የምሞግተው ነው፣ ብዙ ችግር ፈች ነው ለማለት እቸገራለሁ። እንግዲህ የቅዱስ ቤተ ክርስቲያን ብዙዎቹ ሚዲያዎች፣ ጋዜጣና መጽሔት መታመማቸው እንኳን ሳይሰማ ነው የሚሞቱት። እንግዲህ የቅዱስ ሲኖዶስ አባላት፣ ብፁዓን አበው ሊቃነ ጳጳሳት፣ እናንተም ሰባከተ ወንጌል መምሪያ አካባቢ ያላችሁ የምትሰብኩ ሌሎቻችሁም እነዚህን ለማዳን እንግዲህ ባገኘነው አጋጣሚ መጮ እንደዚህ አይነት መጽሔት ነበረችን። አሁን አለች የለችም? ከ7000 እስከ 12000 ኮፒ ይታተም ነበር ባንዴ። ከሌሎች ጋር ስንነጻጸር እኛ የት ነው ያለ ነው በሚዲያ አጠቃቀማችን። የግብፅ መነኮሳት ከ13 በላይ የተለያዩ ሚዲያዎች አሏቸው። እነዚህ ቴሌቪዥኖቹ ናቸው ፎርማል የሆኑ ራሱ የታቀፉ። በአውስትራሊያ ስትመለከቱ ደግሞ አውስትራሊያ ማለት በጣም ጠባብ ናት፣ በጣም ጠባብ 13። ህንድን ስትመለከቱ 8። አዎ እኛ ቀድሰን ከተጠቀምንበት ጊዜው ጥሩ እኮ ነው። ሚዲያ አጠቃቀማችን ላይ ያሉ ችግሮች ምንድን ናቸው? ችግር ፈችና አሻጋሪ አለመሆኑ ነው። ለምሳሌ ሰውን በደንብ ስለ ንስሐ አስተምረን የንስሐን ጉዳይ ከተረዳ በኋላ ካስተማርነው በኋላ ወደ ቁርባን እንዲሄድ ነው አይደል አላማችን፣ እንጂ አዋቂ ማድረግ ብቻ አይደለም። አሁን የጳጳሳትና ሊቃውንት ተሳትፎ አይታይባቸውም የእኛ ገጾች አብዛኞቹ። ታዝናላችሁ፣ ሚዲያውን በአግባቡ እየተጠቀምንበት አይደለም። ይህን እንደ ቤተክርስቲያን ብናስብበት የተደራጀ ወቅታዊ ዘመኑን የዋጀ ምንጫቸው የታወቀ ትምህርቶች ሸር የምታደርጉት ኮፒ ሊንክ ታብ የምታደርጉት ምንጩ የታወቀ ጉዳይ ሲሆን የሚወጡ መጻሕፍቶችን የሚወጡ መጽሔቶችን የሚወጡ ካሴቶችን ኤዲት እያደረጉ ዶግማውን ቅኖናውን እያስተካከሉ ማውጣት፣ በቋንቋ ማስተማር ማንኛውም መምህር፣ ጸሐፊ፣ ተርጓሚ እንግዲህ የሚፈልገው ነው። በቅድስት ቤተ ክርስቲያን እንግዲህ ቋንቋ ስጦታ ነው ነው ቤተ ክርስቲያን እንግዲህ ለነገ ትውልድ ከነ ክብሯ እንድትቀጥል አደራ እምላችሁ፣ ከነ ክብሯ እንድትቀጥል ከፈለግን ሚዲያውን በአግባቡ ልንዋሃደው ይገባል። የኢትዮጵያ ኦርቶዶክሳዊነትን ላላየውና ላልቀመሰው አሉ የኦርቶዶክሳዊነት ብርሃን ላልበራለት ለቀሪው የአፍሪካ ክፍል የማዳረስ ኃላፊነት አለበት። አያችሁ፣ የአፍሪካ አጠቃላይ እኛን ይጠብቃል። ብፁዕ አቡነ ኤፍሬም ካሪም ነው የሚባሉት፣ በጣም እኛ ሶሪያ ውስጥ የሚኖሩ ናቸው እና ብዙ ጊዜ የታጠርንንን እኛንትን እዚህ ኢትዮጵያ ውስጥ ላለው ራሱ ገና አልደረስም። አሁን ለሳቸው ለምሳሌ ግዕዝን ከሰዋስወ ጀምሮ ቢያስተምሩ ይጠቀማል። ምንድን ነው ማድረግ ያለብን ወገኖች? እስካሁን ከሰማችሁት አንጻር መምህራኑ ምን እናድርግ? አንደኛ የማህበራዊ ሚዲያ አጠቃቀም መመሪያ እንደ ተቋም እናንተ የራሳችሁ ቢኖራችሁ ከዚያ ታጸድቁታላችሁ ወደሚመለከተው ክፍል። የዚህ ማህበር አባል ሁኜ አልጠቀም እምላለሁ በሆነ ጉዳይ ብገኝስ ምንድን ነው የምደረገው? ያን ይፈታል ይሄ መመሪያ ማለት ነው። ሌላው የማህበራዊ ሚዲያ ስነ ምግባር መመሪያ፣ ስነ ምግባር ደግሞ የሚባል አለ።
ስለ ስነ ምግባር መቼም ለኛ ብዙ ጊዜ ተመረናል ብዙ ተመክረናል አሁን የስነ ምግባር ችግር ያጋጠመ ነው ትውልዱ ላይ እንደምታውቁት እኛ እንኳን سنማር መምሮቻችን አንበርክከው እየቀጠቀጡ ነበር አሁን ያ የለም ስለዚህ ትውልዱ ህግ ወጡ ነው ቴክኖሎጂን በመጠቀም ኑፋቄን ማስፋፋት ስራ ድርሻቸው ያደረጉ ሰዎች አሉ እንድታውቁት ቴሌግራም ላይ ዩቲዩብ ላይ የኛ የማይ ያልሆኑ ግን የኛ የሚመስሉ ስላሉ ሶርሱ ከመታወቁ ሰዶ ያለው ለዚያ ነው ከ140 በላይ የኑፋቄ ትምርት የሚሰጡ በመዋቅር ውስጥ ሲሆን ግን ተጠይቀዋል ሌላው ወንጀልን በኢንተርኔት በሚል ለተማሪዎች ከ2004 ጀምሮ ክደት የሚተብቋሉ እንዲህ አይነቶች ሰፊ ጥፋት ያጠፉ ስለሆነ እኛ ቢያንስ እንደው ያልሰማውን ትውልድ ብናድነው ጥሩ ነው ብዙ ተከታያላቸው የሚሳደቡትና ፖለቲካ የሚናገሩት ናቸው ስለዚህ ሰዋችን እየተጎዳ ነው ማለት ነው በጣም አደገኛ ደረጃ ላይ ነው ማለት ነው በተለይ ብዙ ጊዜ ከሚዲያው ከስልኩ ከዩቲዩብ ቁጭ ብሎ የሚውል የሚያመሽ ከሆነ መጨረሻ ላይ ግልጹን ልንገራችሁ ያብዳል ያሰው በቤተክርስቲያን ተዋስተምሮ ትውልዱን ከማህበራዊ ሱሰኝነት ተገቢ ካልሆነ አጠቃቀም ማውጣት ነው አዎ የቅዳሴ መምህር የሚሆን የመጽሐፍ መምህር ሰባኪ የሚሆን ምንም በድርሻችን የመጀመሪያ ቤተሰብ መጠበቅ ልጆቻችሁን በስርዓት አሳድጉ ሰንበት ትምህርት ቤት ላኳቸው እንዲሆኑ ከዚያ ሚዲያ አጠቃቀማችሁንም ተጠንቀቁ በማለት መስጠት ነው የመጽሔቱን በተመለከተ ብዙ ዲጂታል መጽሔት ያለ አይመስለኝም እሱን ማየት ብንችል የሚል ነው በእኔ በኩል ያሉት አጠር እያደረኩ በዚህ መንገድ ለማጠቃለል እየሞከርኩ ነው ዩቲዩብ የምትጠቀሙ ለምንድን ነው ለጋራ እናርገው ዝም ብዬ እኔ ብቻ አባታችን ለምንድን ነው የሚያዩት እሱ ከሰው ልጅ ዩኒቨርሲቲ እኔ ሶስት ነገር ነው ማለት እሺ ተከታተሉ አንደኛ ስብከት እሺ የተለያዩ ሊቃውንት ስብከት ሰማለሁ ሁለተኛ ዜና ዜናዎች ዓለማዊ ክስተቶች አጠቃላይ ዓለም አቀፍ እሺ ሶስተኛ ደግሞ መዝሙር መዝሙር እሺ ሳቸው ይሄንን ከታተሉት እናንተስ ሌላ ትዊተር ተከታተላችሁ የግላዊ ትምህርቶች እውቀት ማሳደጊያ እውቀት ተኮር የሆኑ ትምህርቶች ልበለው ሌላስ እኔ በኋላ እኔ የማያቸውን ደግሞ ነግራችኋለሁ እህቶችስ እሺ ጤናን በተመለከተ ምን ይላል ስለራሴ ጤና አጠባበቅ ስለ ምግብ ዝግጅት ጥሩ ለጤና ተኮር የሆኑ ጉዳዮች ለራሴ ጠቅመኛል የማስበው እከታተላለሁ ዶክተር በቤት እየተባለ ነው በነገራችን ለዩቲዩብ አሁን እውቀት ተኮር ትምህርቶች ጥሩ ነው ሌላ እኔ አሁን አገራዊ ጉዳዮች እከታተላለሁ ይገርማችኋል እንደ አንድ ቤተክርስቲያን መምህር ብቻ ሳይሆን ከዜና ጋር ከጋዜጣ ጋር ከመጽሔት ጋር ስለምውል አገሪቱ የት ነው ያለችው ሰማና ግን ሼር ኮፒ ሊንክ ታባል አደርግም በተለይ አገልጋይ የሆነ ነው ሰው ጥንቃቄ የሚፈልግ ይመስለኛል ነው እኛ ጠንቅቀን የመረጃ ማጥራትና ሐሰተኛ መረጃን የማክሸፍ ስራ መስራት ያልኳችሁ ለዚህ ነው ቀድም ስልጣናውን እንደወደዳችሁትና ጥሩ ግንዛቤ እንዳገኛችሁበት ተስፋ በማድረግ ወደ ሁለተኛው ስልጣና ልሰዳችሁ በሁለተኛው ቀን ስልጣና እንዲሁ መምህር አዲስ መሐሪ ህግ ተኮር የሆነ ስልጣና የሰጡን ሲሆን በዚህ ስልጣና በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በህግ ዙሪያ ያለው ግንዛቤ ምን ይመስላል ተግባራዊነቱስ እንዴት ይታያል የቤተክርስቲያን አገልግሎቶች በህገ መንግስቱ ያላቸው መብት እስከምን ድረስ ነው የሚሉትን ሐሳቦች በማንሳት ሰፋ ያለ ጊዜ በመውሰድ ስልጣናውን ሰጥተውናል እርሱንም እንዲሁ በጥቂቱ የምናስቃኛችሁ ይሆናል ተከታተሉን መንፈሳዊ ህግ የምንለው የኛ ህግ አሁንኛን ገበርን ያደረገን አይደለም ለምሳሌ በሀገሪቱ ውስጥ በጣም ብዙ ዶክመንቶች አሉ ወደ 170 ወይም 180 አካባቢ ክሌር ታውርስ የሚፈጅ ነው የሀገሪቱ ህጎች አጠቃላይ በአምስት አመት የሚሰጠው ትምህርት ወደ 170 ወይ 180 አካባቢ ልበሉ ችግር የለውም Human Rights African Human Rights International Human Rights Public International Human Rights Private International Human Rights ያሰን ቁጥራቸው ብዙ ናቸውና እነዚህ ሁሉ ህጎች አሉ በሀገር ደረጃ በአፍሪካ ያለውን ህዝብ ለመምራት ለማስተዳደርና የጋራ አቋም ለመያዝ ህግ አለ በአለም ደረጃ Human Rights Law የሚባል ትምህርት አለ እንዲሁ በሀገር ደረጃ ደግሞ ህገ መንግስት የሚባል ነገር አለ የፍታብሔር ህግ የሚባል ነገር አለ የሰነ ስርዓት ህግ የሚባል ነገር አለ የክሪሚናል ኮድ የሚባለው የወንጀለኛ ማረሚያ ህግ የሚባለው አለ እዚህ ጋር አለ እንደገና የክሪሚናል ፕሮሲጀር ሎው የሚባል አለ የወንጀለኛ መቅጫ ሰነ ስርዓት ህግ የሚባል ነገር አለ ማአት የህግ አይነቶች አሉ የሀገሪቱ ህገ መንግስት ማንንም ሰው በህግ ፊት እኩል ነው ይላል የተወሰነ ሰው ወይም አንድ ሰው ወይም ግለሰብ ወይ አንድ ዓለም አቀፍ ሳይንቲስት የሆነ ሰው ዓለም አቀፍ ቁናውን ተጠቅሞ የህገ መንግስት እኔን አስሮኛል ብሎ ሊቃወመው የሚችለው አይሆንም ህግ ሁልጊዜ ለማንኛውም ሰው የሚወጣ ነው ለሰው ብቻም አይደለም ለኢንቫይሮንመንቱ ጭምር የሚወጣ ነው በአግባቡ ሎጂካሊ አቅርበው መቃወም ይሄ ህዝብ ጋር የለም አጠቃላይ ህዝቡን ይጎዳል ብሎ መቃወም ይችላሉ እና የኛ ህግ በመንፈሳዊ ህጋችን ወይም ፍታ ነገስቱ ወይም አሁን ያለው ቃለዋዲ
የሰዎችን የካህናቶችን የአገልጋዮችን መብት ይመልሳሉ ወይ ያስከብራሉ ወይ? ስለዚህ እኔ አሁን ፍርድ የፍት የቤተክርስቲያኒቷ መንፈሳዊ ፍርድ ቤት ዳኛ ተብዬ ብሾም የግድ መጠቀመው ምን ነው? የሀገሪቱን ህጎች የሰነሳት ህጎች የፍታብሔር ህጎች የወንጀል ህጎችና የወንጀል ሰነሳት ህጎችን ነው መጠቀመው። ዜጋና ዜግነት በመጽሐፍ ቅዱስና በወንጀለኛ ማረሚያ ህግ የሚል ዝጋታ ያላችሁ 2000 ዓመት ያስቆጠረ ህግ ነው ያላችሁ ቤተክርስቲያኒቷ። ይሄ አሁን ያለው ህግ ሳይጻፍ ይሄ ህግ ነበርንኛ። ስለዚህ ዜግነት ማውራት የምትችል ቤተክርስቲያን ነበረች። ዜጋ ማለት ምን ማለት እንደሆነ በጠንቅቃ የምታውቅ ቤተክርስቲያን። የውጭ ሀገር ዜግነትን በተመለከተ ጲላጦስም ክርስቶስን በሚመረምርበት ጊዜ ከፍተኛ ጥንቃቄ አድርጓል። ክርስቶስ የገሊላ ሰው ነውን ብሎ ጠየቃቸው ነው አይደል? ተስእለ ጠየቀ ነው የሚለው። አንድ ሰው የወንጀል ምርመራ ሲደረግበት ባለመመለሱ በነገራችን ላይ ወይም ዝም በማለቱ ከወንጀል ነጻ ሊሆን ይችላል? የተናገረው ነገር በሙሉ ወንጀል ሆኖ ወይም ደግሞ መረጃ ሆኖ የበለጠ እስራቱን እንዳያጠነክረው ማድረግ ግን ይችላል። ምክንያቱም ዝም ሲል እሱ ባለመናገሩ ነጻ ሊወጣ አይችልም። ዝም የማለት መብት ግን አለው ነው። ጲላጦስ እንደዚህ ያለው ክርስቶስን፣ አንተ የአይሁድ ንጉሳቸው ነህ አለው። ምን አለ ሲመልስ፣ አንተ ትቤ አንተ አልክ ነው ያለው። ዝም የማለት መብት የተጀመረው እኛ ቤት ውስጥ ነው ማለት ነው። አንድን ነገር ላለመመለስ የምንችልበት መብቱ የተጠነሰሰው ቤተክርስቲያን ውስጥ ነው። ግን ምን ያህሎቻችን እናውቀዋለን ነው። ግን የህጎች ሁሉ ህግና እናት ህግ መጽሐፍ ቅዱስና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። ወንጀል አልባው ተመርማሪ በዓለም ላይ ከተባለ ኢየሱስ ክርስቶስ ብቻ ነው። ወንጀል አልባውን አልባ ወንጀል ያሰራውን ሰው የመረመረው ሰው ደግሞ ጲላጦስ ነው። ራሳችሁ ያሱና ስቀሉት፣ እኔ ግን በእርሱ ላይ ያገኘሁበት ወንጀል የለም ነው ያለው። ግን ጲላጦስ ግን ትክክለኛ ነበር ወይ? ዳኝነቱ መርማሪነቱ ትክክል ነበር ወይ ነው እዚህ ጋር አሁን። ይህ ጲላጦስ ንግግር በኢትዮጵያ ወንጀለኛ ስነ ስርዓት ህግ አንቀጽ 42 ላይ ካለው ንድፈ ሀሳብ ጋር የሚዛመር ነው ነው። ግን ጲላጦስ ግን ትክክለኛ ነበር ወይ? ዳኝነቱ መርማሪነቱ ትክክል ነበር ወይ ነው እዚህ ጋር አሁን። አንድ ዳኛ እንደዚህ ካለ ዳኝነቱ ምን ላይ ነው? ጲላጦስ ትክክል ነው አይደለም? አይደለም። ነፃ ከሆነ ነፃ ነው ብሎ መልቀቅ ነው ያለበት። 42 ማቋረጫ ነው። የወንጀለኛ ተብሎ የሚትከሰሱ ሰዎች ክሳቸው የሚቋረጥበት አንቀጽ ነው። ዝም የማለት መብትና ቃል ያለመስጠት መብት በአዲስ ኪዳን ስርዓት 2000 ዓመታትን አስቆጥሯል ነው የሚለው። የኢትዮጵያ የወንጀለኛ ስነ ስርዓት ህግ የተጻፈው በንጉሱ በአጼ ኃይለስላሴ ጊዜ ነው። 50 ዓመት ነው ያለው እድሜው። ባጭሩ ቤተክርስቲያኒቷ የህግ የአስተዳደር የሂውማኒቲ የሳይኮሎጂ የሶሾሎጂ አጠቃላይ በዚህ በዓለም ላይ የምናያቸው ትምህርቶች ሁሉ መነሻዋ እሷ ናት። የወንጀለኛ ማረሚያ ህጉ የተደነገገው ጥቅምት 23 1954 ዓ ም ይኸው አገሪቱ ላይ ከዛሬ ጀምሮ ይሄ መተዳደሪያ ነው ተብሎ ህግ ነው ተብሎ የወጣበት የጸደቀበት ማለት ነው። በንጉሱ ፊርማ የግርማዊነታቸው አጽድቀው ለሀገሪቱ ህዝቦች የህግ መዳኛ አድርገው እንትን ያሉት ማለት ነው። የሐዲስ ኪዳን ህግ ድንጋጌ ደግሞ በሐዲስ ኪዳን ታሪክ ትልቁን ቦታና ስፍራ ይዞ የሚገኘው የጌታችን መድኃኒታችን ኢየሱስ ክርስቶስ ወንጀል ምርመራና ሌሎችም የአምላክነቱ ስራዎች ናቸው ይላል። ያሽሟጥጡት፣ ተሸነግሉት፣ በብረት ዘንግ ይመቱት፣ ምራቅን ይተፉበትና ይዘብቱበት ነበር ነው። ከፌዝና ከስድብ በተጨማሪም ጌታችንን ከሰውታል። ስሙን ለማጥፋት ከፍተኛ ርብርብ አድርገዋል ነው። ሁሉንም ግን በትዕግስት ያልፍ ስለነበር ጲላጦስ የሚከተለውን ብሎታል ነው። መሰው ላይ መጥፋት ወንጀል ነው አይደለም? ወንጀል ነው። መስደብ ወንጀል ነው አይደለም? አንድ ዓመት ከምናምን ያስቀጣል። ይሄ ስም ማጥፋት ዲፋሜሽን ይባል። የካህናት አለቆችና የህዝብ ሹማምንት ሲከሱት ምንም የመለሰው የለም ነው። ስፒሪቹዋል ኢቪል የሚባል ነገር አለ። መንፈሳዊ ውሸት፣ መንፈሳዊ ህብለት። በተለይ በመንፈሳዊ ዓለም ላይ ያለን ሰዎች የተለየን ሰዎች ነን። አናውቀውም ልዩነታችን። ዓለም ላይ ያሉትን ፍጥረታት ሁሉ ጆሮ ፈጥሮ እንዲሰሙ ያደረገውን አምላክ ምን አለው ጲላጦስ? ይትሰምኑ አለው። ጌታ አትሰማምን ማለት ነው። እንዘ መጠነዝ ያስተዋድዩከ፣ ይህን ያህል ሲያሳጡ አትሰማምን አለው። አይሁድ ይህንን ያህል ሲያሳጡ አትሰማምን አለው ጲላጦስ። ወያውሳ ወኢ አተኒ፣ ምንም ነገር አልመለሰም። አንዲትም ነገር አልመለሰም። እሱ መርማሪው እስከሚያደንቅ ድረስ ምንም ነገር አላለም ነው። በኢትዮጵያ የወንጀለኛ ስነ ስርዓት ህግ ላይ ቃል ያለመስጠት መብት የሚመነጨው ከክርስቶስ ቃል ያለመስጠትና ዝምታ ምንጭነት ነው። አይጋነንም ነው እንግዲህ። ይሄ ነው። በዚህ በጣም ልንኮራ ይገባል። ዝምታውን በተመለከተ እንዘ ይጼልዎ ይጸአሎሙ ወይ እንዘ ያህምምዎ ይተቀየሙሙ ነው ሲል ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድ በጾመ ድጓ ድርሰቱ ዓርብ ዕለት አለ አይደል? ዓርብ ዕለት የምንለው እንዘ ይጼልዎ ይጸአሎሙ ወይ እንዘ ያህምምዎ ይተቀየሙሙ የሚል ነገር አለ። ሰው ሁሉ መጠን አለው፣ ልክ አለው። ማንም ሰው ከማንም በላይ ሊሆን አይችልም፣ ማንም ሰው። ምክንያቱም ሁሉም ሰው በሞት እኩል ነው። ህግ የሚከበረው ሁልጊዜ ለአቶ ገሌ ለአባ ገሌ ለምናምን አይደለም። በዚህ አጋጣሚዎችን በደንብ ልናያት ይገባል። በደል አልባ መሆኑንም የጲላጦስ ሚስት ጲላጦስ በፍርድ አደባባይ ተቀምጦ ሳለ በዚህ ጻድቅ ሰው ላይ በደል እንዳትፈጥም ተጠንቀቅ፣ እወቅ፣ ዛሬ በህልሜ ስለ እርሱ ብዙ ስሰቃይ
አድር ያለው ስትል ለባሏ ማስጠንቀቂያ ነገራለች። እዚህ አጋጣሚ እህቶች፣ ሚስቶች ለባሎቻቸው ዘውድ የሚያሰኛቸው ይሄ ነው። ክሪቲካል የሆኑ በሰው ህይወት ላይ የሚወስንባቸው የውሳኔ እድሎች ካሉ ተጠንቅቆ መወሰን እንዳለበት መምከር ይጠበቅባታል። ከዚች ሴት የምንማረው አሁን ይህንን ነው። ጉዳዩ የፍርድ ጉዳይ ነው፣ የውሳኔ ጉዳይ ነው። ጲላጦስ ፈራጅ ነው፣ መርማሪ ነው። በምርመራ ስራው ላይ ግን ምን ማድረግ እንዳለበት መክረዋለች። እርግጥ መንፈስ ቅዱስ ያደረባት ሴትም ነበረች። አንቀጽ 27 ንዑስ ቁጥር 1 መሰረት መጥሪያ ተሰጥቶት እንዲቀሩ ከተደረገ በኋላ በዚሁ አንቀጽ 27 2 ላይ እንደተነገገው መልስ እንዲሰጥ አይገደድም ነው። እንዴት ነው ይቻገር ማደግ የምትችለው? ራሳችን ህግ አፍርስ አውጥን ህግ እየጣስ ጥፋተኛ ነው ያናዳል? አዎ ያናዳል። ግን ምራቅን ዋጥ አድርጎ ታግሶ ወደሚመለከተው ጣቢያ ወስዶ የህግን ሁኔታ ህጉን ተግባራዊ ማድረግና የህግን ትርጓሜ ማሳየት እንደተነገገው መልስ እንዲሰጥ አይገደድም ነው። ስለዚህ የሀገራችን ባለሙያዎች፣ በፖሊስ ስራ ላይ የሚሰሩ ሰዎች ወንጀለኛውን አናዘው ከአቅሙ በላይ በሆነ ምክንያት ሁኔታ እንዲናዘዝና የሆነው ያልሆነውን ነገር እንዲናገር ማድረግ አይጠበቅም ነው። በነገራችን ላይ መመካከር በጣም ወሳኝ ነው። ካውንስሊንግ ኢን ኤቭሪ ኤሪያ ኦፍ ዘ ካንትሪ በጣም ያስፈልጋል። ካውንስሊንግ አንድ አባት 1000 ልጆች ቢኖሩት እነዚያ ልጆች ሁሉ ይመክራቸዋል ወይ? እንዴት ነው የሚመክራቸው? ልክ በዚህ መልኩ አዳራሽ ሰብስቦ ይቻላል? በመጽሐፍ ቅዱስ ላይ የረቀቀ እውቀት ያላቸው በዜማው ላይ፣ በቅዳሴው ላይ፣ በአዲስ ኪዳኑ ላይ የረቀቀ እውቀት ያላቸው ሰዎች እዚህ ላይ ያለውን ነገር ተርጉመው ለህዝቡ በሚገባ መልኩ ለህዝቡ ሊረዳው ወይም ልጃቸው የሚመክሯቸው ሰዎች ሊረዱት በሚችሉት መልኩ ማስተላለፍ ይችላሉ። ምክር በጣም ወሳኝ ነው። ተገዶ አንድ ሰው በሚሰጠው መረጃ የተነሳ ሊቀጣ የማይችል መሆኑ በዚህ ጉዳይ ላይ ተጠርጥረህ ነው የመጣኸው፣ ነገር ግን የምትናገራቸው ነገሮች በሙሉ መረጃ ሆነው ፍርድ ቤት ሊያስቀጡህ የሚችሉ ናቸው። ያለመናገርም የመናገርም መብት አለህ። ባትናገርም የምትገደድበት ነገር የለም፣ ብትናገርም ደግሞ ምንም የሚሆን ነገር የለም። መብቶቹ አሉ ብሎ መናገር አለበት ነው መጀመሪያ። ከዚያ በኋላ ነው ጥያቄዎቹን አንድ ባንድ መጠየቅ ያለበት። እንዲህ አድርገሃል፣ እንዲህ አላደረክም፣ እንዲህ ስታደርግ ያየ ሰው የለም ምናምን ብሎ መጠየቅ ያለበት ከዚያ በኋላ እና ይህንን ዓለም አቀፍ ሕግ ማስተማር የሚችሉ ደግሞ ትልልቅ ግራጁዌት ያደረጉ ባለሙያዎች እነማን ናቸው ከተባሉ የቤተክርስቲያን ሰዎች ናቸው። እናንተ ናችሁ፣ እኛ ነን። እናውቀዋለን ወይ ነው ይህንን አሳልጠን በደንብ አድርገን ህዝቡን የማስተማርና የመያዝ የማስረዳት መርዳት የመጥቀም ሀሳቡ ቅንብሩ ዝግጅቱ አለን ወይ? ህገ መንግስት አንቀጽ 19(2) ላይ ያለው እናት ህግ ቅድም ብያቸዋለሁ። ያው ህገ መንግስቱ የኢትዮጵያ እናት ህግ ነው። ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን 4 አካባቢ ድንጋጌዎችን አውጣለች። ህገ መንግስቱን የሚቃረኑ ግን አይደሉም። በሰበር የሚወሰኑ ውሳኔዎች ሁልጊዜ እንደ ህገ መንግስት ሆነው እንደ ሀገሪቱ ህጎች ሆነው ያገለግላሉ ነው እንደ ሀገሪቱ ህጎች ሆነው ያገለግላሉ ነው። ግን ህገ መንግስቱን የሚቃረኑ ግን ሊሆኑ አይችሉም ነው። ተመልሰው እንደገና እንዲከለሱ ማድረግ ይቻላል። ምንም የማይቻል ነገር የለም። የሚጠይቅ ሰው ስለሌለ ጠንክሮ ሄዶ ጉዳዩን ማስፈጸም የሚችል ሰው ስለሌለ ነው እንጂ ይቻላል። ሰበካ ጉባኤው ነው ትልቁ ስልጣን። በነገራችን ላይ ከሰበካ ጉባኤ ነው የቃለ ዓዋዲው አንቀጽ 13 ንዑስ ቁጥር 13 ላይ እዩት። አንድ የደብር አስተዳዳሪ ይላል ሰራተኛን ማገድ፣ ማሰናበት፣ እንደገና ደሞ ከደሞዝ ማገድ፣ መከልከል፣ ዝውውር እዚያ ውስጥ ማድረግ በፍጹም አይችልም። እኛም ደግሞ ከህግ ውጭ መሆን የለብንም። ግን ያንን ህግ ለመጥቀስ ያንን ህግ ይዞ ለመከራከር ብቃት፣ ስልጠና፣ መነጋገር፣ መወያየት ያስፈልጋል። ስንት አይነት ፍርድ ቤቶች አሉ? የመጀመሪያ ደረጃ ፍርድ ቤት አለ፣ በአንድ ክልል ላይ ከፍተኛ ፍርድ ቤት አለ፣ ጠቅላይ ፍርድ ቤት አለ፣ ቀጥሎ የክልሉ ሰበር አለ ማለት ነው። እና ጠቅላይ ፍርድ ቤቱ እና ሰበር ይለያያል። ጠቅላይ ፍርድ ቤቱ ማንኛውንም ጉዳይ ያያል። ሰበር ግን የሚያየው ዘሬት የፋንዳሜንታል ኤረር ኦፍ ሎው ነው። መሰረታዊ የሆነ የህግ ጥሰት የተፈጸመበት ውሳኔ ሲኖር ብቻ ነው ጣልቃ ገብቶ በሰበር ሰበር ማለት እኮ ያ ነው። አሁን እኮ ካህን መሆናችን ብቻ አይደለም እኛ የሚያከራክረን፣ ዜጋ ነን። በሀገሪቱ ህግ ልንዳኝ ይገባል። የጋራ የሆነ ንቃት እንዲኖረን ማድረግ፣ ሃይማኖታዊ በሆኑ ጉዳዮች ላይ መጠንከር፣ ከዚያም ሲያልፍ ሰውነታችን እንዲከበር መጠንከር። ሃይማኖት ሰው ከሌለ ትርጉም የለውም። በነገራችን ሃይማኖት የሚኖረው ሰው ሲኖር ነው። ወንድ ልጅ ለሚስቱ ራሷ አካሏ እንደመሆኑ መጠን ለቤተ ክርስቲያንም አካሏ ራሱ ክርስቶስ ነው። ቤተ ክርስቲያንም የክርስቶስ አካል ናት። ሰው ከሌለ ያ ተቋሙ ወደ ምን ይቀየራል? ወደ ህንፃ ነው የሚቀየረው። ሃይማኖት ለሰው እንጂ ሰው ለሃይማኖት አልተፈጠረም። ያለ ሰው ሃይማኖት ሊኖር እንደማይችልና ከሃይማኖትም የሰው ልጅ እንደሚበልጥና ክቡር ፍጡር ሆኖ ሳለ በሃይማኖት ሰበብና ከሃይማኖቱ የሚመነጩ ስራዎችን ይሰራሉ በማለት ብቻ በፍርድ ቤት መብታችን እንዳናስከብር
መደረጋችን እጅግ በጣም አሳዛኝ ነው የሚለው ህገ መንግስት ማለት የ120 ሚሊዮን የህዝብ የጋራ ቃል ኪዳን ሰነድ ነው። ሁሉም ህጎችና የመንግስት ባለስልጣናት ውሳኔዎች ከህገ መንግስቱ ጋር የማይቃረኑ መሆን አለባቸው። ቀደም ስንለው የነበረ ነው። የውጭ ሀገር ህግጋት ኢትዮጵያ ካጸደቀቻቸው እንደ ህገ መንግስቱ የራሳቸው ሚዛን ይኖራቸዋል ነው። ይሄ ነው እንግዲህ ያለው ነገር። ይሁን እንጂ ሰበር ሰሚው ፍርድ ቤት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነት በሌለው ስርዓት እያገለገሉ ያሉትን ሰራተኞች በሁለት ከፍሎ ማለትም የቤተክርስቲያኗ ቢሮ ሰራተኞችና የመንፈሳዊ አገልግሎት ሰራተኞች በማለት የመንፈሳዊ አገልጋዮች ፍርድ ቤት ከሰው መብታቸውን እንዳያስከብሩ ህገ መንግስታዊ መብታቸውን በማሳጣትና የቢሮ ሰራተኞች ደግሞ እንዲከሱና መብታቸውን እንዲያስከብሩ የተወሰነ ውሳኔ በሀገሪቱ ህገ መንግስትና ዓለም አቀፍ ኮንቬንሽኖች ላይ ያለውን የሰብአዊ መብት ድንጋጌ በእጅጉ የሚቃረን ነው ነው። ኢትዮጵያ ፓርላማው በሚያወጣቸው ህጎችና አዋጆች ዜጎቿን ታስተዳድራለች። ሁሉም የፍትህ አካላት ፓርላማ በሚያወጣቸው ህጎች ላይ ተመስርተው ፍትህ ሲሰጡ ቆይተዋል። በሀገሪቱ ላለው 80 አካባቢ የሚደርስ የህዝቦች ቋንቋ፣ ባህል፣ የአኗኗር ዘዬና እሴት ሲባል ወደፊትም ይህ ስርዓት ይቀጥላል ነው። በኢፌዴሪ ህገ መንግስት አንቀጽ 533 ቁጥር 2 14 እና አንቀጽ 6 ላይ ሁሉም የሀገሪቱ ዜጎች ያላድሎ እኩል ህገ መንግስታዊ ጥበቃ እንደሚደረግላቸው ይደነግጋል። እንደ ኤሮፓውያን አቆጣጠር በ1946 የወጣው ኮንቬንሽን ወይም ስምምነት ሀገራት ለዜጎቻቸው ሙሉ መብት መስጠት አለባቸው ይልና በአንቀጽ 22 እና 26 ላይም ስራ፣ ደመወዝ የማግኘት መብት፣ በጤና የመኖር መብት፣ ምግብ የማግኘት መብት ቅድም ያልኳቸው እና የማህበረሰብ ጥበቃ የማግኘት መብት ለሰዎች ሁሉ ሊደረግ እንደሚገባ በግልጽ ይደነግጋል። ይሄ ዓለም አቀፍ ኮንቬንሽን ነው። ኢትዮጵያ ምን አድርገዋለች? አጽድቀዋለች። የህገ መንግስቱ አካል አድርገዋለች። ታዲያ በአንዲት ኦርቶዶክሳዊት ቤተክርስቲያን ስር ያሉትን ሰራተኞች በሁለት ከፍሎ ግማሹ በህግ መብቱን የሚያስከብር ግማሹ ደግሞ በህግ መብቱን የሚያስከብር ሆኖ የሚስተዋለው ለምንድን ነው ይላል። ጥያቄው ለእናንተ ነው። መፍትሄው ምን ይሁን የሚል ነገር አለ። እዚህ ጋር ቤተክርስቲያኗ ከፍትሐ ነገሥት ጀምሮ ህግ እያወጣች ህዝቡን ከመንግስት ጋር በመተባበር ስትመራና እንግዳ ስትቀበል የኖረች እንደመሆኗ መጠን ታላቋ የሀገር ባለውለታ የሆነችው ቤተክርስቲያን ከህግ ውጭ መሆን ስለሌለባት ቢያንስ እንኳ እንደ ሌሎች ሰዎች ተመርጠው ከመጀመሪያ ደረጃ ፍርድ ቤት እስከ ጠቅላይ ፍርድ ቤቶች በየደረጃው ተመድበው ለቤተ ክርስቲያኒቷ ሁለንተናዊ ችግር ፍርድ እንዲሰጡ መንግስትን በተደራጀ መልኩ ብንጠይቅ፣ በየትኛውም ህግ መዳኘት እንዳለብንም መንግስት መመሪያና ደንብ አውጥቶ እንዲሰጠን ብንጠይቅ መልካም ነው ይላል። ይህ የማይቻል ከሆነ ደግሞ የቤተ ክርስቲያኒቷ ሁለንተናዊ ችግሮች ያለ ልዩነት በመደበኛ ፍርድ ቤቶች የሚታዩ ሆነው ጠለቅ ያለ ምስጢራዊና ዶግማ ነክ የሆኑ ጉዳዮች ቅድም አሁን ያልነው ማለት ነው ወደ ፍርድ ቤት ሲቀርቡና ከተከራካሪዎቹ በአንደኛው ወገን ጉዳዩ ሲቀርብ ጉዳዩ የቀረበለት ፍርድ ቤት እና ሙያዊ ትንታኔ ኤክስፐርት ኤቪደንስ ማለት ነው እንዲሰጡበት በማድረግ ፍርድ ቤቱም ያገኘውን ትንታኔ እንደ መረጃ በመጠቀም ትክክለኛ ፍትህ ሊሰጥ በሚችልበት ሁኔታ እንዲሰራ ቢደረግ ለችግሩ መፍትሄ ይሆናል ነው። አንተ በቂ መረጃ አቅርበ፣ የሰው ማስረጃ አቅርበ፣ ክስን በአግባቡ በጭብጡ አቅርበው ፍርድ ቤቶቹ ባልሆነ ነገር ዝም ብለው እያበላሹብህ ከመጡ ፍትህ የማግኘት መብትህን ነፍገውኛል ነው ፍርድ ቤቶቹ በሙሉ። የስር ፍርድ ቤት እንዲህ ቢያቀርብለት እንዲህ ብሎ ወሰነ፣ ከፍተኛው ፍርድ ቤት ደግሞ ይግባኙ ላይ የስር ፍርድ ቤት እንዲበደለኝ ብዬ አቅርቤለት አሁን ማጸደቅብኝ፣ ጠቅላይ ፍርድ ቤቱ ከሄድን ነው ጠቅላይ ፍርድ ቤቱ ላይ ጠቅላይ ፍርድ ቤቱ የሁለቱ ፍርድ ቤቶች እንዲህ ብዬ አቅርቤላቸው የነበረውን ሲሽሩብኝ እንደዚህ ሻሩብኝ ብዬ አቅርቤለት እሱም የእነሱን አጸደቀ። ሰበር ደግሞ እንዲህ ብዬ መሰረታዊ ይሄ ግስተት አለበት በእነዚህ ሰዎች ውሳኔ ላይ ብዬ አቅርቤለት ሰበርም ምን አደረገብኝ የእነሱን አጸደቅብኝ አላየልኝም። እና እንደ ህግ እንደ ዜጋ የሀገሪቱን ፍትህ የማግኘት መብት በሀገሪቱ ህግ በህገ መንግስት ወይም በሀገሪቱ ህጎች ፍትህ የማግኘት መብቴ ተጨፍልቆብኛል ብለን የምናቀርበው ክስ ማለት ነው። ህገ መንግስት አጣሪ የሚባለው ለህገ መንግስት አጣሪ ጉዳዮች ተብሎ ነው የሚቀርበው። ፎርማል ክስ ነው የሚቀርበው እዚያ ጋር። ለምሳሌ አሁን የሰራተኛ አዋጁ ላይ በሰላሳ ቀን ይግባኝ ማለት አለበት አንድ ሰው። ውሳኔ ዛሬ ተሰጥቶ ከነገ ጀምሮ ነው ቀኑ የሚቆጥረው። የዛሬ 30 ቀን እስከ ዛሬ 30 ቀን ይግባኝ ማለት ካልቻለ ጉዳዩ ምን ይሆናል? ይሞታል። በምንም አይነት መብቱ ነው ያገኘ ማግኘት የሚችለውን ነገር ያገኘ ቢሊዮኖችን ሀብት ሊያጣ ይችላል። አንድ የስራ ክርክር ነው ይሄ። በነገራችን ላይ የፍትሐብሔር ክርክር ከሆነ ደግሞ 60 ቀን ነው። ብዙ ነገሮች አሉ ይርጋዎች። በነገራችን ላይ ማአት የይርጋ አይነት ማአት ነው ያለው። ሌላው የምናቀርባቸው ክሶች ጥርት ያሉ ልቅም ያሉ ዝባዝንኪ ያልበዛባቸው ቱ ዘ ፖይንት ዋና ዋና ነጥቦች መሆን አለባቸው። እነዚህ ነጥቦች ደግሞ በመረጃ የተደገፉ አለባቸው። የምናቀርባቸው ክሶቹ ቃሎቹ ራሳቸው እውነት የሆኑ ጥሩ ነገሮችን መስራት፣ ቤተክርስቲያንን መጠበቅ፣ ለህዝቡ ሞራልን እድገት ከፍተኛ አስተዋጽኦ ማድረግ፣ በተለይ ወጣቶቹ ህጻናቶቹ በቤተክርስቲያን በደንብ ተኮትኩተው እንዲያድጉ ማድረግ፣ ብዙ ነገር ነው የሚጠበቅብን። በተለይ ተተኪን በማፍራት ዙሪያ ላይ ሰንበት ትምህርት ቤት ላይ፣ ስብከተ ወንጌል ላይ፣ ልጆች ላይ መሰራት አለብን። ዜጋ ማለት ምን ማለት እንደሆነ በጠንቅቃ የምታወቅ ቤተክርስቲያን ነው ያለችን። የህገ መንግስትና ሃይማኖት መለያየት እስከምን ድረስ ነው? መንግስት በሃይማኖት ሃይማኖት በመንግስት የማይገቡበት መንግስት
በሃይማኖት ገብቶ ይህንን ስበኩ፣ ይህንን አስተምሩ፣ ይህንን ቀድሱ፣ እነዚህን የመሳሰሉትን ይህን ስበክ እንደዚህ ነው ያንተ ዶግማ መሆን ያለበት፣ እንደዚህ ነው ቅዳሴ መቀደስ ያለበት፣ ዛሬ ነው የምሰብክ ብሎ መከልከል ወይም መግባት ጣልቃ መግባት አይችልም። ሃይማኖት ደግሞ በመንግስት አይገባም ሲባል በህጉ ገብቶ እንደዚህ ነው መፍረድ ያለብህ፣ እንደዚህ ነው ማድረግ ያለብህ ብሎ እሱ የሚሰራውን ስራ አይሆንም አይገባም ማለት ነው እንጂ መንግስት በሃይማኖት ስርዓቱን ማስከበር ይገባል። ሙስናም ካለ ገብቶ ሊያስተካክል ይችላል። እንግዲህ የተለያዩ ወንጀል ነኮች ካሉ ገብቶ ያስተካክላል። ማይገባባቸው ግን በትምህርቷ በሃይማኖቷ ይህንን ስበክሎ እና በቅዳሴ ስርዓቷ ይህን በመሳሰሉ ጥሩ፣ በጣም ጥሩ። ሌላ ቤተክርስቲያን ህግ አለ፣ ህግ በሁሉም አለ። ህግ የሌለበት ቦታ የለም። የህግ ምንጭ ቤተክርስቲያን ነች። እንዲያውም ከመንግስት ቀድማ ግን አሁን ቤተክርስቲያን የራሷ ፖሊስ አታሰለጥን። ህግ ቢኖራትም በመንፈሳዊ ህግ ነው እንጂ የምትመራው። አንድ ችግር ቢደርስበት የራሷ ታጣቂ ነገር የላትም። የራሷ ልዩ ኃይል የሆነ የራሷ የሆነ ነገር የላት። ህግ ግን አላት። በጣም ብዙ ህጎች አሏት። አሁን መንግስት ግን አሁን ሁለታቸውም አገርን የሚያስተዳድሩ ሆነው ግን በህግ መንግስት ቤተክርስቲያን ያስተዳድራታል። ተዛውሮ ማለት ነው። የራሷ ህግ ቢኖራትም ግን የበላይ መንግስቷ ሆኖ ሁሉንም የበላይ ተቆጣጣሪው መንግስት ነው። የራሷ ህግ ግን ደግሞ አላት፣ የምትመራው ህዝብን አላት። ህጋቸው ግን የተለያየ ነው። ቤተክርስቲያን በመንፈሳዊ ነው የምትመራው፣ በወንጌል ነው፣ ህጓ ወንጌል ነው። በደንብ መታየት ያለበት አሁን ላይ ያለው በአስተዳደር ቤተክርስቲያን የራሷ የሆነ መዋቅር አላት፣ የራሷ የሆነ የአስተዳደር ስርዓት አላት፣ የራሷ የሆነ ሰንሰለት አላት፣ የአስተዳደር ዘይቤ ማለት ነው። ስለዚህ በዚህ አይገባም። በመሰረቱ መንግስትም ቤተክርስቲያን የሚመሩት አንድን ህዝብ ነው። ያው መንግስት ከቤተክርስቲያን ውጭ የሆኑ ወገኖችን ሊያካትት ይችላል መንግስት ሲመራ፣ ቤተክርስቲያን ደግሞ የራሷ የሆነ የተለዩ ሰዎች ይኖረዋታል የምትመራቸው። ሆኖም ግን ቤተክርስቲያን የምትመራቸውን ሁሉ መንግስት ይመራቸዋል። ቤተክርስቲያን የምትመራቸውን ሁሉ መንግስት ላይ ማለትም መንግስት የሚመራቸውን ሁሉ ቤተክርስቲያን ላትመራቸው ትችላለች። ዲያቆን ጸጋዬ ከበደ እባላለሁ። አንደኛ መንግስት የማይገባበት ምክንያቱ ቤተ ክርስቲያን ራሷን የቻለች ሚስጥራዊ ናት። የራሷ የሚያውቃት ነው የሚያዙ ማለት የሚገዛው ማለት ነው። ስለዚህ ሚስጥሩ ስለማያውቅ መንግስት መግባት አይችልም፣ ማዘዝም አይችልም። የሚጎለውንና የሚያስፈልጋትን ሚስጥራዊ ራሱን የቻለ የቤተ ክርስቲያን አባት ናቸውና ይህንን ማስተዳደር የሚችሉት ማለት ነው። አሁን መንግስት ገብቼ ልቀድስ ልብን አይችልም፣ ምክንያቱም ክህነት የለውም። ሚስጥሩን አያውቅም። ብዙ ሚስጥር አላትና የሚያውቃት ብቻ ነው። እንግዲህ በእምነት ማንኛውም የማይገባበት ምክንያት በግዳጅ ይህንን እምነት እመን እኔ የማምነው ማለትም አይችልም። ተጽዕኖ የሚያመጡት ሰዎች በዛን ጊዜ ግን መግባት ይችላል። የነበረን ጊዜ ያለቀ ይመስለኛል። እግዚአብሔር ይስጥልኝ፣ አመሰግናለሁ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ በሃይማኖት እውቀት ማስፋፊያ ጠቅላላ ማህበር አዘጋጅነት የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም አገልጋዮችና የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ሰራተኞች በአንድነት በሁለት መምህራንና በሁለት የተለያዩ ርዕሰ ጉዳዮች ላይ የሰጡንን ስልጠና በአጭሩ ወደ እናንተ አደረስን። እናንተም እንዲሁ ሰፋ ያለ ግንዛቤ እንዳገኛችሁበት ተስፋ በማድረግ የነበረንን ቆይታ በዚሁ አበቃን። በቀጣይ በሌላ መርሃ ግብር እስከምንገናኝ መልካም ቆይታን ተመኘን።